ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ደግሞ ወደ እናንተ ይዤ የመጣሁት አዲስ ስራ ነው። ማለት ለእኔ የቆየ ቢሆንም ለእናንተ አዲስ ይሆናል። በፌስታል ምን አይነት ጌጣጌጥ እንደምንሰራ እናያለን ማለት ነው። እንደዚች አይነት ዘንቢል እንግዲህ የሰራሁትኝ የዛሬ 7-8 ዓመት ገደማ በፌስታል ነው ማለት ነው። አረንጓዴና ነጭ። ብዙ አረባት ሀገር የምትኖሩ ልጆች ፌስታልን ታገኛላችሁ። ይሄ የሚሸጠውን አይነት ይተካል ብዬ ገምታለሁኝ። በተለያየ ዲዛይን መስራት ትችላላችሁ። ይሄ እንግዲህ የነጩ ነው ማለት ነው። አሁን እንዴት አቆራረጥኩን እንደምናይ አብረን እንሰራለን ማለት ነው። ይሄ ነው ፌስታሉ። ፌስታሉን በትክክል አጥፈን አስተካክለን እንቆርጣለን ማለት ነው። እንደዚህ ካደረግን በኋላ ይሄንን እንደዚህ እናጣጥፋለን። እንደዚህ እናደርግና ከዚች ከታች ያለችዋን ከስፌቷ ውጪ እናደርጋለን ማለት ነው። ይኸው እንደዚህ እንቆርጣለን። ልክ እዚህ ጋም ደግሞ እጀታው ላይ እጁን በትክክል እናስወግዳለን። እንደዚህ ካስወጣን በኋላ ይሄንን ሙሉ በሙሉ እንደዚህ ሆንልናል ማለት ነው። ቀርፋላ ቆረጡት ማለት ይሄ ተቆርጦ መውጣት ያለበት ነው። እንደዚህ ተከፈት ነው በኋላ ሙሉ በሙሉ አሁን ደግሞ እናጣጥፈዋለን ማለት ነው። ወዴት ነው የምናጥፈው? ወደ ላይ በእንደዚህ መልኩ እናጣጥፋታለን። ይሄ እንደዚህ እናጣጥፍና አንድ ሲቀረን እንተዋለን ማለት ነው። እንደዚህ አንድ ሲቀረን ተውን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እንቆራርጠዋለን ይሄንን ማለት ነው። እንደዚህ እያደረግን የምንቆርጠው ሙሉ አንቆርጥም፣ ላይ ድረስ አንቆርጠው። ይሄ እንደዚህ እያደረግን እንቆራርጣለን ማለት ነው። ሁሉንም በእኩል ሳይዝ በግምታችን እንደዚህ እንቆራርጣለን ማለት ነው። ሁሉንም እሺ፣ እንደዚህ ቆራርጠነዋል ማለት ነው። ሁሉንም ከዚህ በኋላ እንዘረጋውና ሁሉንም ዘርግተን እንደዚህ ከዘርጋን በኋላ በዚሁ በከፍተን በቀዳዳዋ እንገባለን ማለት ነው። እንደዚህ እናደርግና እዚህ ጋር ነው ዋናው የምታዩት። ከዚህ ወደዚህ ነው የምንቆርጠው። አንድ በአንዱ ካገናኘ ነው 00 እየሆነ ነው የሚወጣው፣ ቀጥታ አይወጣልንም። አንደኛውን ከሁለተኛው ጋር ነው የምናገናኘ። ይሄውና ለምሳሌ ይሄ አንደኛው ከሁለተኛው ጋር የመጀመሪያውን ነው እንደዛ የምናደርገው። ሌላውን አንዱን ከአንዱ ነው የምናገናኘው። በቃ ሁሉንም አንዱ ከአንዱ እናገናኛለን። የመጀመሪያውን ግን አንዱ ከሁለተኛው ጋር ነው የምናገናኘው። እንደዚህ አድርገን ይሄ ስናደርግ እንዳለ ቀጥታ ነው የሚወጣልን ማለት ነው። የመጀመሪያውን አንዱን ከሁለተኛው ጋር ትቆርጣላችሁ፣ ሌላውን ግን አንዱን በአንዱ ነው የምታገናኙት ማለት ነው። እንግዲህ እንደዚህ ሆኗል። አብረን እንጠመጥማለን ማለት ነው። ምን ያህል ቀጥ ብሎ እንደወጣ አብራችሁ እዩት። የመጨረሻው ላይ አንዱን ከሁለት ያደረግነው ላይ መጨረሻ እናያለን። ይህንን እንደዚህ አይነት እንጠመጥማለን ማለት ነው፣ እንደ ክራችን። ፌስታል ከተማን ከሚያቆሽሽ ቤትም ውስጥ ከሚልከሰከስብን ጥቅም ላይ መዋል ይችላል። የተለያዩ ጌጣጌጥ መስራት እንችላለን። ወፍ ጫማ አድርገን ለጌጣጌጥ ታክሲ ውስጥ መኪናችን ውስጥ የሚንጠለጠሉ ጌጣጌጥ መስራት ይቻላል። እንዳያችሁት የኔንም እንደ ዘንቢሏ መስራት ትችላላችሁ። እዚህ ጋር ነው አንዱን ከሁለት ያደረግነው ላይ እዩት፣ የምናገኘው እንደዚህ ሆኖ ነው። ስለዚህ ይሄንን በእንደዚህ እናደርግና ስላሽ እንቆርጠዋለን ቀጥ ብሎ እንዲወጣ። ይኸው እንደዚህ ሆነ ማለት ነው።
ከዚህ በኋላ እንግዲህ በክሮሻችን የምንፈልገውን አይነት ዲዛይን የምንሰራውን አይነት መስራት እንችላለን። ኪሮሽ የኔ ፕላስቲኩ አይደለችም፣ እችኛዋን ለማሳየት ስለሆነ ነው ዝም ብዬ ይዣት የወጣሁት። የእኛው ራቅ አለብኝ ቦታ። እንደዚህ በሰንሰለት እንጀምርና እንግዲህ የምንሰራቸውን ስራዎች ባለሙያ እናንተ ታውቁታላችሁ ማለት ነው። ይኸው ይኸው አድርጋችሁ መስራት ይቻላል ማለት ነው። በሌላ ጊዜ ደግሞ በሌላ ስራ እስክንገናኝ መልካም ቆይታ። ቴንኪው